ስሜ አበባ ጌታቸው ይባላል። ይዘን የመጣነው ሀሳብ ምንድነው? የኩላሊት ተጋላጭነትን መለያ ሲስተምና እንዲሁም መቆጣጠሪያ ሲስተም ነው ይዘን የመጣነው። ስሜ ነቢሃ ነስሩ ይባላል። የፈጠራ ሀሳቢ ምንድነው? ስማርት ማይክሮስኮፕ ይባላል። ማይክሮስኮፕ ላይ የሚገጠም ማይክሮስኮፕን መልቲ ዩዘር የሚያደርግ ሲስተም ነው የሰራሁት። ስሜ ትግስት ግርማ እባላለሁ። የኔ የፈጠራ ስራ የሚያጠነጥነው ፋሽን ኢንዱስትሪ ላይ ነው። ስሜ ዲቦራ ታገሳ ይባላል። የፈጠራ ስራ ደግሞ ፋርማሊንክ ይባላል። ፋርማሲ ማኔጅመንት ሲስተም ነው። ምንድነው ያለው ትልቁ ችግር? ኩላሊት የኩላሊት ህመም ምልክት የለውምና አብዛኛውን ጊዜ ብዙ ሰዎች መጨረሻው ደረጃ ላይ ከደረሱ ወይ ደግሞ አራተኛውና አምስተኛው ደረጃ ላይ ከደረሱ በኋላ ነው ህመሙ እንዳጠቃቸው የሚያውቁት። ስለዚህ ቀድሞ መመርመር እንዲሁም ደግሞ ተጋላጭ የሚያረጉትን ነገሮች መለየት በጣም አስፈላጊና ዋነኛ ነገር ነው። ይሄ ደግሞ እንደ ሀገራችንም እንደ ዓለም አቀፍ ደረጃም ጉድለት አለ በጣም ነው። አርቲፊሻል ኢንተለጀንስን በመጠቀም ዳታዎችን ኢትዮጵያ ላይ ያሉ ዳታዎችን ከሆስፒታሎች ወስደን ማለት ነው እሱኛውን ትሬን አድርገን ተጋላጭ የሚያደርጉ መንስኤዎች ምን ምንድን ናቸው ብለን አይደንቲፋይ አድርገን ለይተን እነሱ ሁሉም ተጋላጭ የሚያረጉት ደግሞ ነጥብ አላቸው፣ የራሳቸው ነጥብ አላቸው ማለት ነው። የኛ ሲስተም ምንድን ነው የሚያረገው? ሰዎች ራሳቸውን የራሳቸውን ሂስትሪ በማስገባት እድሜያቸውን ሊሆን ይችላል፣ ጾታቸውን፣ ከዚህ በፊት የነበራቸውን ህመምን ምን እንደሆነ ሲስተማችን ላይ በማስገባት ምን ያህል ተጋላጭ እንደሆኑና በምን ያህል ደረጃ ላይ እንደሚገኝ ተጋላጭነታቸው ይለያል ማለት ነው። ከለየ በኋላ ደግሞ ቤታቸው ቁጭ ብሎ ምርመራ እያደረጉ እንዲቆጣጠሩና እንዲመረመሩ የሚያደርግ ሰርቪስ ነው ይዘን የመጣ ነው ማለት ነው። እኔ የተነሳውበት ዋነኛ ችግር ምንድነው? ብዙ ጊዜ ትምህርት ቤቶች ላይ ማይክሮስኮፕን አንጠቀም። በተለይ ሃይ ስኩል እያለን ኤሌመንታሪም እያለን ዩኒቨርሲቲ ከገባን በኋላ ነው የምንጠቀመው። እሱንም ብንጠቀም እዛ ዩኒቨርሲቲ ከገባን በኋላ ራሱ በቂ አይደለም። ያለው ማይክሮስኮፕ እጥረት አለ። እንዲሁም ደግሞ አንዷ ማይክሮስኮፕ አንድ ሰው ስለሆነ የሚጠቀምባት ታይም በአግባቡ መጠቀም አይቻልም። በዛ ምክንያት ሳናየው ሁላ የምንጨርስበት ጊዜ አለ እና የኔ ሀሳብ ምንድነው ያቺን ማይክሮስኮፕ ለምን መልቲ ዩዘር አናረጋት? አንዷ ማይክሮስኮፕ ለምንድነው ሙሉ ለሙሉ ተማሪ ማስተማር የማይቻልበት? የሚገጠም ሲስተም የሚገጠም ቱል ነው የሰራሁት። ያቺ ቱል ምንድነው የምታደርገው? ማይክሮስኮፕ ላይ ተገጥሞ እዛ ላይ ማየት ያለብንን ሴል ሙሉ ተማሪዎች እያዩ የሚማሩበትን አይነት ጠቀሜታ ነው ያለው። የሀገራችንን የፋሽን ኢንዱስትሪ አንድ ስቴፕ ወደ ላይ ለማሳደግ አዲስን ፕላትፎርም ነው ይዘን የመጣ ነው። ሀገራችን ውስጥ ያሉ የተለያዩ ዲዛይነሮችን በአንድ ፕላትፎርም የሚያገናኝና ከስተመሮች በቀላሉ የፈለጉትን የኢትዮጵያን ፋሽን ዲዛይን ኦርደር ማድረግ የሚችሉበት፣ ለምሳሌ በእኛ ፕላትፎርም ስር አንድ ሰው የትኛውም ሀገር ሆኖ የእኛን ፕላትፎርም ሲጠቀም ዌብሳይቱን ኦር ደግሞ አፕሊኬሽኑን ሲጠቀም ካሜራውን አብርቶ የሰውነቱን ሳይዝ እዛው ዲቴክት አድርጎ ነው የሚያስገባለት እንደ ዳታ የሚቀበለው እና አኩሬት የሆነ የራሱ የቁመቱ የሳይዙን ኢንፎርሜሽን ስፔሲፊክ ለሆነ ዲዛይነር ይልክለታል። እዚህ ጋር ግልጽ ለማድረግ የምፈልገው በእኛ ፕላትፎርም ስር ከስተመርም ዲዛይነርም ነው ጆይን የሚያደርገው። ዲዛይነር ሲገባ ኳሊፋይድ የሆነ ዶክመንት ይዞ ነው የሚገባው። ዝም ብሎ ዲዛይነር ነኝ ብሎ ሳይሆን ዌዘር ላይሰንስ ካለ ወይ ደግሞ ዲዛይን ክላስ ተምሮ የጨረሰ ግራጁዌት ያደረገ ኳሊፋይድ የሆነ ዲዛይነር ነው ጆይን የሚያደርገው እና ሙሉ ዳታቸውን ካስገባን በኋላ ማንኛውም ደግሞ ከስተመር በከስተመር ሳይድ የእኛ ፕላትፎርም ላይ ገብቶ አካባቢው ላይ ያሉትን ዲዛይነሮች፣ ለምሳሌ እኔ ቦሌ የምኖር ከሆነ ቦሌ አካባቢ ያሉ ዲዛይነሮችን ስፈልግ በሚሰሩት የዲዛይን አይነት የካልቸር ልብስ ሊሆን ይችላል፣ ኦር ደግሞ ሞደርን የሆነ ልብስ ሊሆን ይችላል፣ በዛ ሰርች ሳደርግ አካባቢ ላይ ያለውን ቅርቤ ላይ ያለውን ዲዛይነር ያቀርብልኛል። ከዛ ያን ዲዛይነር እገባና የዛን ዲዛይነር ፕሮፋይሉን አይለታለሁ። ከዛ የሰራውን አይና ኮንታክት ኢንፎርሜሽኑ ይኖረኛል እዛው ላይ። ከዛ በኋላ የምፈልገውን አይነት ኢንፎርሜሽን ለሱ ልክለታለሁ። ያ ዲዛይነር ደግሞ ባለበት ሆኖ ያንን ኢንፎርሜሽን ያይና ኦርደር ያደርጋል። በዋነኝነት ምንድን ነው ፋርማሲዎች ብዙ ጊዜ አይተን ከሆነ ማኑዋሊ ነው ፋርማሲያቸውን ማነጅ የሚያደርጉት፣ ማለት የወረቀት ስራ ነው እና ሶ የእነሱን ድካም ለማቅለል እንዲሁም ደግሞ በዛ ማኑዋል በሚሰሩ ስራዎች መሀል የሚፈጠሩትን ስህተቶች ለመቀነስ ሰዓታቸውን ለመቆጠብ እና ጉልበታቸውን ኢፈርታቸውን ለመቆጠብ የሚረዳቸው ሲስተም ነው። ከማኑዋሊ ወደ ዲጂታል እንዲመጡ የሚያግዛቸው ነው። ብዙ ፊቸሮች አሉት። ኢንቨንተሪ ሲስተም፣ ኤክስፓየርድ ዴት ትራኪንግ፣ ስቶክ ሌቭል ማኔጅመንት እንዲሁም ደግሞ ኢምፕሎይ ኢንፎርሜሽን ማኔጅመንት ሲስተምን ብዙ ፊቸሮችን በውስጡ የያዘ ማኔጅመንት ሲስተም ነው የፋርማሲ።
ማይክሮስኮፕ ላይ ነው የሚገጠመው ክላስ ውስጥ በፕሮጀክተር ሊሆን ይችላል አለም ደግሞ በዲስክቶፕ ሙሉ ያቺ አንድ ሰው ብቻ የሚያዩን ሲል በጋራ የሚያዩበት ሲስተም ለምሳሌ የጤና ተማሪዎች በሚሆኑበት ሰዓት አንድ ላይ ቲም ወርክ ሲሰሩ እንዲሁም ደግሞ ክላስ ላይ የሚያስተምር መምህር በፕሮጀክተር ሊሆን ይችላል እንዲሁም ደግሞ ዲስክቶፕ ላይ ሙሉ ተማሪዎችን ባንዴ ማሳየት የሚችል ነው ኢትዮጵያ ላይ በተለይ ያልተለመደ ነገር ጤናው ላይ አርቲፊሻል ኢንተለጀንስ እና ሌሎችን ቴክኖሎጂዎችን በመጠቀም የሰው ህይወት ማዳን ይቻላል ቀድሞ መለየት ይቻላል ተጠቂ የሆኑ ሰዎችን ቀድሞ መለየት ይቻላል ስለዚህ ይሄን ነገር ተግባር ላይ አውለን ብዙ ጠቀሜታ እንዲኖረው እንዲሁም ደግሞ ለሌሎች ምሳሌ መሆን እንችላለን ብለን እናስባለን እንደ ሀገር ብቻ ሳይሆን እንደ አፍሪካ ትልቅ ማኔጅመንት ሲስተም እና በቀጣዮቹ አመታት ብዙ ፋርማሲዎችን በማቀፍ የተቀላጠፈ ወይም ደግሞ አሁን ላይ የተጀመረው የኢትዮጵያ 2025 ዲጂታል ኢትዮጵያን አንድ አሻራ መጣል ነው የምንፈልገው ወደ ዲጂታል እንድንመጣ የሚያግዝ ፕላትፎርም ነው እንደ ሀገርም ይጠቅመው ምንድነው ያው የኛ ሀገር ትምህርት ፕራክቲካል አይደለም አብዛኛው ቲዮሪቲካል ነው የምንማረውና የምንማረውን ቲዮሪቲካል ትምህርት ፕራክቲካል እንዲሆን ያደርጋል ሶ ኳሊቲ ኦፍ ኤዱኬሽንን ይጨምራል ማለት ነው እንደ ሀገር ቴክኖሎጂ ራሱ ነገሮችን ማቅለል ነው ከዚህ በጣም ሩቅ ሄጄ የምጠቀመው ነገር ቤቴ ድረስ እንዲመጣልኝ በኢንተርኔት አሁን ዲጂታላይዝ የሆነ ኤራ ላይ ነን ያለነውና ያንን ነው ከስተመር የሚፈልገውና እኛ ሀገር ደግሞ ይሄ አልተስፋፋም በደንብ አልተሰራም ስለዚህ የኛ ሀገር የፋሽን ኢንዱስትሪ ማደግ አለበት የዲዛይነሮች ኳሊቲ ስራዎቻቸው መውጣት መታየት አለበት ሎካሊ ሊሚትድ መሆን የለባቸውም ዲዛይነሮቻችን የፋሽን ተከታዮች ሊሚትድ መሆን የለባቸው ብዙ ጊዜ ፋሽን ስንል ላይክ ሴሌብሪቲዎችን ብቻ አይደለም እንትን የሚለው ኦር ደግሞ ከተማ ጋር ሆኖ ፋሽን የሚከተሉት ብቻ ሳይሆን ትልልቅ ድርጅቶች ለምሳሌ ዩኒፎርም ማሰፋት የሚፈልጉ ድርጅቶች የተለያዩ አልባሳት ማሰፋት የሚፈልጉ ድርጅቶች የተለያዩ ጋርመንት ፕሮዳክሽን ማየት የሚፈልጉ ድርጅቶችም በዚህ ፕላትፎርም እየገቡ ያሉትን ኢንፎርሜሽን እያዩ ኦርደር ማድረግ ይችላሉ።